ሰላም ጋይስ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ደግሞ ጃቫስክሪፕት ላይ ዋይል ሉፕ እንዴት እንደምንጠቀም የማሳያችሁ ይሆናል። ከብዙ ፕሮግራሚንግ ላንጉዌጅ ጋር ተመሳሳይነት አላቸው። ዋይል ሉፕ እንዴት ነው የሚሰራው? ኮንዲሽን ትሩ በሚሆንበት ጊዜ ከርሊ ብሬስ ውስጥ ያሉትን ስቴትመንቶች ኤክሲኪዩት ያደርጋል ማለት ነው። ስለዚህ ዋይል ሉፕ ይኖራቸዋል። እዚህ ጋር ዋይል then open curly brace close curly brace ይኖራቸዋል ማለት ነው። ሶ ዋይል ሉፕ ውስጥ ኮንዲሽን አላችሁ as always ኮንዲሽን አላችሁ። ይሄ ኮንዲሽን ትሩ በሚሆንበት ጊዜ from this open curly brace ከመጨረሻው ካለው curly brace ያሉት ኢንስትራክሽኖች ኤክሲኪዩት ይሆናሉ ማለት ነው። ሶ ዋይል ሉፕ በዚህ መልኩ ነው የሚሰራው ማለት ነው። ሌትስ ሴይ ቫሪያብል ኢኒሺየት እናርክ ኮንዲሽን የሚል ቫሪያብል which is equals with ኮንዲሽን የሚለው ቫሪያብል ከትሩ በለው ትሩ ነው ቡሊየን ቫልዩ ነው። ስለዚህ ቡሊየን ዳታ ታይፑ ቡሊየን ነው ማለት ነው። ሶ ለኮንዲሽኑ ትሩ ሰጥተናል። ስለዚህ ኮንሶል ዶት ሎግ ትሩ በሚሆንበት ጊዜ ዲስፕሌይ የሚደረግ ቫልዩ ራይት እናርግ። እዚህ ጋር ኮንዲሽን ኢዝ ትሩ ማለት ሶ ይሄንን ረን ካረግ ነው ዋይል ምንድነው ኮንዲሽኑ ትሩ በሚሆንበት ጊዜ ይሄ ዲስፕሌይ ይደረጋል ማለት ነው። ስለዚህ ሉፕ ያደርጋል። ስለዚህ ሉፕ ስለሚያደርግ ኮንሶሉን ክሊክ አድርጌ ሪዛልቱን አሳያችኋለሁ። ረን አላረኩትም። ይሄ የበፊት የነበረው ነው። ሶ ረን በማድረግበት ጊዜ ይሄኛው ኮንዲሽኑ ትሩ ነው። ስለዚህ ይሄን ኤክሲኪዩት ያደርጋል። ተመልሶ ኮንዲሽኑ ጋር ይመጣል ማለት ነው። ስለዚህ ይሄ የማያልቅ ሉፕ ነው ማለት ነው። ምክንያቱም ኮንዲሽኑ ኦልዌይስ ትሩ ነው የሚሆነው። ሉፕ የተባለበትም አንደኛው ሪዝን ወይም ደግሞ ዋይል ሉፕ የተባለበት አንደኛው ሪዝን ነው ኮንዲሽኑን ቼክ ያደርጋል። ትሩ ከሆነ ይሄንን ብሎክ ኦፍ ኮድስ ወይም ደግሞ ብሎክ ኦፍ ጃቫስክሪፕት ኮዶችን ኤክሲኪዩት ያደርጋል። ተመልሶ ኮንዲሽኑ ጋር ይመጣል። ስቲል ኮንዲሽኑ ትሩ ነው። ስለዚህ መልሶ ፕሪንት ያደርጋል። ስለዚህ ሉፕ ያደርጋል። ኢንድለስ የሆነ ሉፕ ክሬት ያደርጋል ማለት ነው። ሶ ረን በማድረግበት ጊዜ እንደምታዩት while the condition is true ዲስፕሌይ ያደርጋልኝ አይደል? I think it crashes ኤዲት ማድረግ አልችልም። ክራሽ አድርጓል። ሉፕ ስለሚያደርግ ኢቭን ብራውዘር ራሱ ሪስፖንድ እያደረገልኝ አይደለም ማለት ነው። እንደምታዩት ፔጅ አንሪስፖንሲቭ ነው የሚለው። ስለዚህ ሌትስ ሴይ ክሎዝ አደርገዋለሁ። ምክንያቱም ሉፕ ስለሚያደርግ ማቆሚያ ስለሌለው ኮንሶሉ ላይ ሪፒትድ የሆነ ሪዛልት ነው የሚያሳየው ማለት ነው። ስለዚህ አንዴ ፓውዝ አድርጌቸው ክሎዝ አድርጌቸው ተመልሼ እመጣለሁ። ሶ ክሎዝ አድርጌቸው ተመልሼ እመጣለሁ። ስለዚህ ሉፕ ስለሚያደርግ ቅድም እንዳየነው ኢንድ የማያደርግ ነው ማለት ነው። ሌትስ ሴይ እዚህ ጋር የመጀመሪያውን ኤክሲኪዩት ካደረገ በኋላ ኮንዲሽን ዜሮ ፎልስ እናደርገው። ስለዚህ ፎልስ ካደረግነው በኋላ ምንድነው የሚያደርገው? መጀመሪያ ዲክላር ያደርጋል። ኮንዲሽን ትሩን አሳይን ያደርጋል። በመቀጠል ዋይል ሉፕ ውስጥ ይገባል። ኮንዲሽኑ ትሩ ከሆነ እነዚህ ብሎክ ኦፍ ኮዶች ኢንስትራክሽኖች ኤክሲኪዩት ያደርጋቸዋል። ስለዚህ መጀመሪያ ዲስፕሌይ ያደርጋል። ዲስፕሌይ ካደረገ በኋላ ኮንዲሽኑን ትሩ የነበረውን ፎልስ ያደርጋል። ተመልሶ እዚህ ጋር መጥቶ ኮንዲሽኑን ቼክ ሲያደርግ ፎልስ ነው። ስለዚህ ሉፕ እዚህ ጋር ያቆማል ማለት ነው። ስለዚህ አንዴ ብቻ ነው ሉፕ የሚያደርገው። ይሄንን ረን ካረጋችሁት ሪዛልቱ ላይ እንደምታዩት ኮንዲሽን ኢዝ ትሩ ይሆናል ማለት ነው። እስቲ ይሄንን ኮድ አፕዴት አድርገን በሌላ እንሞክረው። ሌትስ ሴይ ቫሪያብሉን አንድ ነምበር አሳይን እናርግ። ነምበር ኢዝ ኢኳልስ ቱ ሌትስ ሴይ 10ን አሳይን ላርግ then ኮንዲሽኑ ላይ ደግሞ 10 less than or let's say greater than or equals to greater than or equals to let's say numberን እስቲ አንድ አሳይን አርግ። አንድ ቀለል እንዲለን አንድን አሳይን አርግ። then one is greater than let's say less than or equals to 10 እንበለው። ሶ ይሄ ኮንዲሽን መጀመሪያ ላይ ትሩ ነው። ስለዚህ ይሄንን ኤክሲኪዩት ያደርጋል ማለት ነው። ስለዚህ ኮንዲሽን ኢዝ ትሩ ጀስት ዲስፕሌይ የሚደረገው ቫልዩ ደግሞ ሌትስ ሴይ ነምበርን ዲስፕሌይ እናደርገው። እዚህ ጋር 1 ሳይሆን ሌትስ ሜክ ኢት ነምበር። ሶ ነምበር ኢዝ ሌስ ዛን ኦር ኢኳልስ ቱ 10 ብለናል። በመቀጠል ነምበሩን ዲስፕሌይ እናደርጋለን። እዚህ ጋር አንድ ኮድ እንጨምር። ሌትስ ሴይ ፕለስ አንድ ኦፕን ብሬስ እንደዚህ እንጨምርባት ማለት ነው፣ ዲስፕሌይ ለማድረግ እንዲመቸን። በመቀጠል ምንድነው ነምበሩን ኢንክሪመንት እናደርገዋለን ወይም አንድ እንጨምርበታለን። ስለዚህ ነምበር ኢዝ ኢኳልስ ቱ ነምበር ፕላስ 1 አንድ እንጨምርበታለን ነምበሩ ላይ ማለት ነው። አት ሰም ፖይንት ይሄ ኮንዲሽን ፎልስ እንዲመጣ እንፈልጋለን። ስለዚህ አት ሰም ፖይንት ፎልስ እንዲመጣ ከፈለግን ነምበሩ አፕዴት ማድረግ አለበት ማለት ነው። ምክንያቱም ነምበሩ አንድ ከሆነ ሁሉ ጊዜ ሉፕ ያደርግና እንደቀድሙ ክራሽ ስለሚያደርግብን ማለት ነው። ሶ እቺ ኮንሶል የምትለው ምን ያህል ጊዜ ኤክሲኪዩት ሆናለች የሚሉን አሁን ያለ ማለት ነው።
የመጀመሪያ ኤክስኪዩት የምትሆነው ነምበር 1 ሲሆን 1 ሌስ ዛን ኦር ኢኳልስ ቱ 10 ትሩ ነው። ስለዚህ ፕሪንት ይደረጋል። በመቀጠል ነምበሩ በአንድ ኢንክሪመንት ይደረጋል። ሶ አንድ የነበረው 2 ይመጣል ማለት ነው። ሶ 2 አሁንም ተመልሶ ወደ ኮንዲሽኑ ይመጣል። 2 ሌስ ዛን 10 አጌን ትሩ ነው። ስለዚህ ይሄንን ፕሪንት ያደርገዋል። እንዲህ እያለ ስንት ጊዜ ይዞራል? 10 ጊዜ ይዞራል ማለት ነው። ሶ ረን የምትለዋን ክሊክ ካረኩኝ እንደምታዩት 1 2 3 4 5 6 7 8 9 10 10 ጊዜ ፕሪንት ያደርጋል ማለት ነው። 10 ጊዜ ሪዛልቱን ዲስፕሌይ ያደርጋል ማለት ነው። ስለዚህ በዚህ መልኩ ዋይል ሉፕ ይሰራል ማለት ነው። ስፔሻሊ ዋይል ሉፕን አሬ በምንጠቀምበት ሰዓት ይሄንን ዩቲላይዝ ማድረግ እንችላለን ማለት ነው። ሌትስ ሴይ አሬ ላይ ለምሳሌ ቫልዩ አድ ማድረግ ከፈለግን ሌትስ ሴይ ከ1 እስከ 10 ያሉ ቫልዩዎችን አድ ማድረግ ከፈለግን ምን ማድረግ እንችላለን? ኮንሶል የምትለዋን ከትል አርጋትና ወደ አሬ ማስገባት ከፈለጋችሁ በቀላሉ ነምበር ከዛ በኋላ ኦፕን በዚህ መልኩ ነው አሬ ላይ አድ የምናደርገው። ሶ ነምበር የሚባል አሬ ዲፋይን አድርገናል። ሶ ነምበር ስታርትስ ፍሮም ሌትስ ሴይ አይን ብለው ሌላ ቫሪያብል አሳይን እናርግ። ሌላ ቫሪያብል አይ የሚባል ቫሪያብል ከአንድ የሚጀምር ቫሪያብል አሳይን እናርግ። ሶ አይ ከአንድ ጀምሮ እስከ 10 ድረስ ምን ያደርጋል? ሉፕ ያደርጋል። ሉፕ በሚያደርግበት ጊዜ ምንድነው የሚያደርግልን? ሉፕ ሲያደርግ አንደኛ የአይን ቫልዩ አሬ ውስጥ ይከትልናል ማለት ነው። ስለዚህ ነምበር አይ ኢንዴክሱ ነምበር አይ ሌትስ ሴይ አይን ከዜሮ ብናስጀምራት ሶ ፈርስት ኢንዴክስ which is I equals I አይን አሳይን እናደርጋለን ማለት ነው። ሶ ሉፕ ሲያደርግ የአይን ቫልዩ 0 ከሆነ 0ን ሴት ያደርጋል። አንድ ሲሆን አንድ እንደዛ ያለ ሴት ያደርጋል። በመቀጠል አይ እዚህ ጋር ኢንክሪመንት እናደርገዋለን ማለት ነው። ኢንክሪመንትን በዚህ መልኩ መጻፍ እንችላለን። ወይም ደግሞ አይ ምን ማድረግ እንችላለን? ፕሪቪየስሊ ቪዲዮን ሰርቼላችኋለሁ ፕላስ ማድረግ እንችላለን ማለት ነው። ሶ ሉፕ እያደረገ ሲመጣ ይሄንን ረን ካረጋችሁት ለምሳሌ አሬ ክሬት ያደርገናል። እዚህ አሬ ቫልዩዎቹ እነማን ናቸው? ከ0 እስከ 9 ያሉ ቫልዩዎች አሬ ላይ የቫልዩ ይሆናሉ ማለት ነው። ዲስፕሌይ እናደርገው እስቲ ሪዛልቱን ኮንሶል ዶት ሎግ ዲስፕሌይ ስናደርገው ነምበር አሬውን ዲስፕሌይ እናደርገው ማለት ነው። በመቀጠል ሰሚኮለን ደን ረን በምናደርግበት ጊዜ እንደምታዩት 0 1 2 3 4 እስከ 10 ድረስ ቫልዩን እዚህ ጋር ሉፕ እያደረገ ቫልዩን ምን ያደርግልናል? አሳይን ያደርግልናል ማለት ነው። ኢንጆይ ካረጋችሁ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው